ሰላም ሰላም፣ እንዴት ናችሁ? በእያላችሁ በተናችሁ ሰላማችሁ ይብዛ። እንግዲህ አሜሪካ በጣም ብዙ ፈን የሆኑ ነገሮች አሉ። አንዳንዴ በጣም የሚገርሙ ነገሮች አሉ። ከነዚህ መካከል አንዱ የተለያዩ ሀገር ቋንቋ እና የተለያዩ ሀገራት ቋንቋዎችን በእንዲህ መልኩ ታያላችሁ። ምናልባት እኔ አሁን ወክ በማደርግበት እንግዲህ ሰዎች ወክ የሚያደርጉበት ሞል አካባቢ ነው ያለሁት እና ሞል አካባቢ ያለውን ሁኔታ እየቃኘው ነበረ። በአጋጣሚ ይህንን ምን እንደሚል አንብቡት፣ ያለህበት ቦታ እዚህ ነው ይላችኋል። እና በጣም ፈኒ ነው። የተለያዩ ሀገራት ዜጎች ቋንቋቸው እንደዚህ ቁጭ ብሎ ለታሪክ ያስቀምጡታል። እና የተለያየ ህዝብ በጋራ የሚኖርበት ሀገር እንዴት አነቡታላችሁ ማለት ነው። አያችሁታል? ያለህበት ቦታ እዚህ ነው። ስለዚህ እኔም ያለሁበት ቦታ እዚህ ነው እና እቺን ሼር ላድርግ ብዬ ነው። ይመቻችሁ። ባባሽ ያላችሁበት ቦታ እዛ ነው።